ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገር ልጆች እንዴት ናችሁ? አማን ነው፣ እኔ ጋር ሁሉ ሰላም ሁሉ አማን። የኮምፒውተር ቀስት እንዴት አድርገን በሞባይላችን እንጠቀማለን? ይህ የምትመለከቱት የኮምፒውተር ቀስት ከዚህ ጋር ተያይዞ የተለያዩ በቀላሉ የምንጠቀማቸው ነገሮች አሳያችኋለሁ። ይህ የኮምፒውተር ቀስት ደግሞ የፈለጋችሁት ነገር ለፈለጋችሁ ሰው በቀላሉ ማሳየት ትችላላችሁ። እዚህ ጋር ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ እንደዚህ እንደዚህ አፕሊኬሽን ነው፣ ይሄ እንደዚህ ነው፣ ይሄ እንደዛ ነው እያላችሁ እንደዚህ እያላችሁ ለሰዎች የምታሳዩበት ሲስተም ነው ማለት ነው። እንደዚህ ግባ እና በዚህ ውጣ እና ወይም ደግሞ የፈለጋችሁ ነገር ለመስራት አፕ ለመስራት ብትፈልጉ ወይም ደግሞ እንትን በቃ አፕ ለመስራት ብትፈልጉ የተለያዩ ነ ሴቲንግ ውስጥ ገብታችሁ ሞባይል እንዴት ማስተካከል የሆነ ነገር ሰው ቢሆን ነገር ቢበላሽበት እንዴት ማስተካከል እንዳለበት ለማሳየት ፈልጉ በቀላሉ ይህንን የኮምፒውተር ቀስት መጠቀም አለባችሁ ማለት ነው። የማውዝ እያደረጋችሁ ይህንን ትጠቀማላችሁ። አሁን ይህንን እንዴት አድርገን ወደ ሞባይላችን እንደምናመጣ አሳያችኋለሁ። በጣታችሁ ነው እንደዚህ እንደዚህ እየነካካችሁ ነው የምታጫወቱት ማለት ነው። አሁን ወደ ሴቲንግ ገባሁኝ ላሳያችሁ ነው። ያው ሴቲንግ በዚህ መልኩ ከፈታለኝ። ኦኬ፣ ያው አክሴሲቢሊቲ ይላል፣ የሰው ምልክት አለበት። ያው አክሴሲቢሊቲ ጠቅ ታደርጋላችሁ። አክሴሲቢሊቲ ጠቅ አደርጋችሁ በኋላ ይህንንም ትወርዳላችሁ። ኢንተራክሽን የሚለውን ማለት ነው። አያችሁ አሁን በዚህ ስታሳዩ ማለት ነው ሰዎቹ የማያነቡት እንኳን ቢሆኑ በምልክቱ ማለት ነው ሄደው ይህን ነገር ማምጣት ማንኛውም ነገር ማምጣት ይችላሉ ማለት ነው። አሁን ኢንተራክሽን የሚለውን ጠቅ እናደርጋለን። ኢንተራክሽን ጠቅ፣ ይቅርታ ሌላ ነገር ነካብኝ። ኢንተራክሽን ያው ነካሁት። አሁን አሲስተንት ማን እኔ ጋር ኦን ነው፣ አያችሁ በርቷል። እናንተ ጋር ግን ዝግ ነው፣ አልበራም። ካልበራ ምን ታደርጋላችሁ? ታበሩታላችሁ። ስታበሩት አራት ነጠብጣብ ይመጣል ማለት ነው ሞባይላችሁ ላይ። አንዴ የእኔን አጥፍቼ ላሳያችሁ። አሁን ኦፍ አረኩት። አሁን ምንም ነገር የለም፣ ምንም ነገር የለም። ያቅድም የምጠቀምበት የነበረው ቀስትም የለም ስላጠፋሁት ማለት ነው። አሁን የግድ ምንድን ነው ማድረግ ያለም? በጣቴ ነው የምጠቀመው። ይኸው በጣቴ ይሄንን አበራሁት ማለት ነው። ይሄንን አበራሁት፣ ያው አበራሁት። አሁን እዚህ ጋር ትመለከታላችሁ፣ እዚህ ጋር መጣልኝ። ያው አራት ነጠብጣብ እዚህ ጋር መጣ። አራት ነጠብጣቡን ነካሁት በጣቴ ማለት ነው። አሁን ምን አደርጋለሁ? ወደ ሴቲንግ እገባለሁ። እንትኑን ለመጠቀም ቀሱ ለማምጣት ይኸው ክሮሰር የሚል አለ። ክሮሰር ጠቅ ስታደርጉት ይኸው መጣ አይደለ? ክሮሰር ነው መጣ። ከዚህ ልውጣ፣ ከዚህ መውጣት እችላለሁ ካሁን በኋላ ማለት ነው። አሁን ወደ ሞባይል ስክሪን ላይ መጥቻለሁ ማለት ነው። ወደ ሞባይል ስክሪን መጥቻለሁ። በዚህ በራሱ እንትን ሞባይላችሁን ማውዝ ማድረግ ትችላላችሁ፣ በራሱ መጫወት ትችላላችሁ። ያው ለሰዎች የፈልጋችሁትን የጠቅ እያደረጋችሁ እኔ ያው ኮሮና ተመርምሬ መርፌ ተወግቼ ጨርሻለሁ፣ ይህ ምልክት እንደዚህ ነው እንደዛ ነው ለማለት ትፈልጉ በዚህ መልኩ ማሳየት ትችላላችሁ። በዚህ በቀሱ በቀጠቀሱ መስላችሁ እዚህ ጋር ይሄ እንደዚህ ነው፣ ይሄ እንደዚህ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዛ ነው። ይህን አፕሊኬሽን ዳውንሎድ አድርግ። ይሄ ዳውንሎደር ነው። እንደዚህ ፋይል እዚህ ጋር ገብተ እዚህ ጋር እንደዚህ እንደዚህ አይነት ብለህ በቃ በትክክል ሰዎችን ማመላከት የሚቻልበት መንገድ አለ እና አሁን ለእናንተ ማሳያችሁ ነገር ምንድን ነው? ወደ ሴቲንግ ውስጥ እገባለሁ። አሁን የዘግቼ ወደ ሴቲንግ ልገባ። ወደ ሴቲንግ ገባሁ። ያው ማን ሴቲንግ የሚል አለ። ማን ሴቲንግ አሁን ማን ሴቲንግ በዚህ መልኩ ከፈተለኝ። ሞር ሴቲንግ የሚል ደግሞ አለ ከታች። ሞር ሴቲንግ በቀሱ ያሳያችሁ። ኦኬ፣ ቀሱን ላብረው ክሮሰር ሞር ሴቲንግ የሞር ሴቲንግ ነካሁት። አሁን ሞር ሴቲንግ ስነካው ያው በዚህ መልኩ ቃራ ነሽ፣ ትማቲም ነሽ፣ የሆነ ነገር ነሽ መጣ።
እና እዚህ ጋ እንግዲህ እነዚህ ነገሮች ለምን እንዳመጡ አላውቅም፣ ግን አሁን ላሳያችሁ የፈለግኩት ይህንን ይሄ የምናጫውተው ነገር መጠኑን ከፍ ለማድረግ ወይም ዝቅ ለማድረግ ማለት ነው። ይህንን ነቅጣቅት አደርጋላችሁ፣ ስሞል፣ ሚዲየም፣ ላርጅ። እኔ አሁን ላርጅ አድርጌ እየተጠቀምኩ ነው፣ እናንተም ላርጅ ማድረግ አለባችሁ። እዚህ ጋር ክሮሰር ሳይዝ ነቅጣቅት አደርጋላችሁ። ክሮሰር ሳይዝ ማለት አሁን ይሄ የምጠቀሙበት ነው፣ ይሄን ነው። አሁን ላርጅ አድርጌዋለሁ፣ ትልቅ ነው ማለት ነው። ላርጅ ነው። ፍጥነቱ ደግሞ ክሮሰር ስፒድ ማለት ነው። ይሄ በፍጥነት እንዲንቀሳቀስ የሆነ አዝጋም እንዳይሆን ይህን ጠቅት አደርጋላችሁ። አሁን ፋስት አድርጌዋለሁ እኔ ማለት ነው። ፋስት አደርጋላችሁ። ይህንን በዚህ መልኩ ከተከታተልን ሌላ ደግሞ ምንድን ነው ሌላ ጥቅሙ የይዤ ያው አራት ነጥብ እዚህ ጋ ይታያል። ይህን ጠቅ ነው የምታደርጉት። አሁን እንዴት ስክሪንሾት ያደርጋል? እንዴት ሞባይላችን በዚህ ኦፍ ማድረግ እንችላለን? እንዴት ኖቲፊኬሽን ማየት እንችላለን? ሞባይላችሁ ስክሪንሾት ስታደርጉ የሚያስቸግራችሁ ካላችሁ ያው ሁሉንም አሳያችኋለሁ። አሁን እዚህ ጋር ፓወር ኦፍ ማን ፓወር ኦፍ ለማድረግ ያው ፓወር ኦፍ ማን የሚላለ ፓወር ኦፍ ማን ያው አያችኋለ። ከፈለጋችሁ ሪስታርት ማድረግ ትችላለች። ከፈለጋችሁ ኦፍ ማድረግ ትችላለች። ከፈለጋችሁ ኢመርጀንሲ ሞድ ኦፍ ማድረግ ትችላላችሁ ማለት ነው። አሁን ከዚህ ጋር ወጣ ነው። ሌላ ደግሞ ስክሪንሾት እንዴት ስክሪንሾት ማድረግ የብራየር ስክሪንሾት የሚል ነገር አለ። ስክሪንሾት በጣም ቀላል የሚያደርገው ነገር ነው። በጣታችሁ ሁለቱን ጥልቀቅ አርጋችሁ ምናምን አያስፈልግም። በደቂቃ ውስጥ ያው አየሽ ስክሪንሾት ሳረግ ተመልከቱ፣ ሌላ ስክሪንሾት እንዴት እንደሚያደርግ ማለት ነው። ይህ ተመልከቱ፣ ስክሪንሾት የሚለውን ነካሁት። አያችሁ ስክሪንሾት አደረገልኝ ማለት ነው። ይኸው ስክሪንሾት የሆነ ይታያል። ስክሪንሾት ያደርጋል ማለት ነው። በጣም ወሳኝ ነገር ነው ይህ። በነገራችን ላይ ስክሪንሾት በጣም ብዙዎቹ ያስቸግራቸዋል። ስክሪን ኦፍ ደግሞ ለማድረግ ስክሪን ኦፍ፣ አሁን ስክሪን ኦፍ ባደርገው ይጨለምብኛል። ስለዚህ ስክሪን ኦፍ የሚል ነገር አለ። ሆም በቃ ይህ ሞባይላችሁ በሙሉ የምትቆጣጠሩበት ነገር ነው ማለት ነው። ያሳየኋችሁ ያለሁት እንግዲህ ይህንን ቪዲዮን ከወደዳችሁት ከተመቻችሁ ላይክ ሼር ባታደርጉም ሰብስክራይብ ታደርጋላችሁ ብዬ ተስፋ አድርጋለሁ ማለት ነው ወዳጆች። ይህ እንግዲህ ይህና ከተማባን በቀናት መልካም ጊዜ ባባይ